ከልጅነት የጀምሮ በማንበብና በማወቅ ፍላጎት ውስጥ ሆኜ ነበር ያደግኩት የምትለው የዛሬዋ የካቲት 12 ሆስፒታል ኮሌጅ ተመራቂዋ ዶክተር ሀዊ ፍርቃሳ የሁለተኛ ደረጃ ትምህርቷን ካጠናቀቀች በኋላ የሕክምና ትምህርቷን በቅዱስ ጳውሎስ ሆስፒታል ተከታትላለች። በ2011 ዓ.ም ደግሞ ለዓላማዊ መሳካት ያግዘኛል ያለችውን የማህበረሰብ ጤና ዘርፍ የትምህርት መስክ በካቲት 12 ሆስፒታል ኮሌጅ በመጀመር ላለፉት 3 ዓመታት ተምራ የሁለተኛ ዲግሪዋን ከኮሌጁ በከፍተኛ ማዕረግ ለመመረቅ ችላለች። ከልጅነት ጀምሮ ቤተሰቦቼም ሲነግሩኝ ገና በ3 ዓመቴ ነው ለማንበብ ብዙ ምጥረው እና እጓጓ ነበር ለማንበብ ማለት ነው። እና የትምህርት ፍቅሩ ከልጅነት ጀምሮ የነበረ ነው። ከዛ በኋላ የሃይስኩል ትምህርቴን ካገባደርኩ በኋላ ደግሞ ወደ ህክምናው ዘርፍ ገብቼ ስማር በምፈልገው ፊልድ ስለሆነ የተማርኩት ወድጄው ነው ተምሬ የጨረስኩት። አሁን ደግሞ ከሱ በመቀጠል በማስተርስ በህብረተሰብ ጤና ሳይንስ ለመማር ችያለሁ ማለት ነው። ዶክተር ሀዊ ፍርቃሳ ተማሪም የህክምና ባለሙያም ናት። ከዚህ በተጨማሪ ደግሞ ጥቁር አንበሳ ሆስፒታል የካንሰር በሽታ ተመራማሪ ስትሆን በሆስፒታሉ በህክምናው ዘርፍ ወገኖቿን እያገለገለችም ትገኛለች። እውነት ለመናገር ውጤቴ ይህን ያክል ከፍ ብሎ እኔ እንደዚህ ሆናለሁ ብዬ እውነት አልጠበቅኩም ነበር እና ዛሬም በቃ ምርቃታችን ነው ልገኝ በማለት ነበር እና ከገባሁ በኋላ ነው ራሱ ያወቅኩት። እኔ ራሱ ተደናግጫለሁ፣ አልጠበቅኩም ነበር። የጎልድ ሜዳሊስት በ3.92 በማምጣት ከሁለቱም ባሽ የጎልድ ሜዳሊስት ዶክተር ሀዊ ፍርቃሳ በቃና ሴትነት ከፍታን አይከለክልም የምትለው ከካቲት 12 ሆስፒታል ኮሌጅ በከፍተኛ ማዕረግ የተመረቀችው ዶክተር ሀዊ ፍርቃሳ ማህበረሰቡ ተባባሪና ለበለጠ ስኬት የሚዳርግ ነው ባይ ናት። በተለያዩ የምርምር ስራዎች ውስጥ ተሳታፊ የሆኑ ሴቶች ጫናዎችን ተቋቁመን ለሀገርና ለወገን ለመድረስ መበርታት አለብን ትላለች የማዕረግ ተመራቂዋ። ለምትወጁ ፊልድ ወይም የምትወጁ ስራ ውስጥ ግን ስኮንስደርስ ግን ተቋቁመች ብዙ ነገር መስራት ትችያለች ብዬ አምናለሁ። እኔ ከሰኞ እስከ አርብ ትምህርትም አለኝ ስራም አለኝ። ቅዳሜና እሁድ ነው ታይሜን እንግዲህ አብቃቅቼ ስማርና እንትን ስለ ነበሩ ሪሰርችም ስሰራ የነበረው እና እውነት በምንወደው ፊልድ ላይ የምንሰማራ ከሆነ ሴትነታችን ወደኋላ የሚይዘን ነገር አይኖርም ማለት ነው። እና ደግሞ ደስ የሚለያዩት ያለውት ነገር የህብረተሰቡ አስተሳሰብ አይ ቲንክ እየተለወጠ መጥተዋል እና ሞር ሰፖርት እያደረጉን ነው። በምንሄድበት ቦታ በምርምር ጊዜ ሪሰርችን በምናደርግበት ጊዜ እኔም ሆኑ ሴት ጓደኞቼ በጣም ቀናነት ለመተባበር ዝግጁ ነበሩ እና ትንሽ እወጣለሁ ብዬ አምናለሁ። የካንሰር በሽታ በቂ ትኩረት ያልተሰጠው ነገር ግን የበርካታ ዜጎችን ህይወት እየቀጠፈ የሚገኝ የህክምናው ዘርፍ ተግዳሮት ነው የምትለው ዶክተር ሀዊ በጥቁር አንበሳ ሆስፒታል የምታደርገውን የምርምር ሂደት በመቀጠል በዘርፉ ለውጥ ማምጣት እንደምትሻም ትናገራለች። ብዙ ጊዜ ኢትዮጵያ ውስጥ ሞር ትኩረት የሚሰጠው ለተላላፊ ህመሞች ነው እና አሁን ግን እንደ ካንሰር አይነት እና ደም ግፊት፣ ስኳር አይነት በሽቶች በተለየ ሁኔታ እየጨመሩ እየመጡ ነው እና በሱ ህክምና ወደኋላ ስለቀረ እኔ እንግዲህ ያለኝ ወጣትነት እንትኔን እዛ ላይ ሳክሪፋይስ አድርጌ ለመስራት በጣም እፈልጋለሁ። ከሰራንበት ደግሞ ለውጥ የምናይበት ነው ብዬ አምናለሁ። በኢትዮጵያ በጤና ሙያ የሚመረቁ ባለሙያዎች ቁጥር ከጊዜ ወደ ጊዜ እየጨመረ የመጣ ቢሆንም ተደራሽነቱና በዘመናዊ የቴክኖሎጂ መሳሪያዎች የመደገፉ ሁኔታ ግን ዛሬም ጥያቄ ውስጥ ነው። እንደ ካንሰር ያሉ ከፍተኛ ጥንቃቄና የህክምና አገልግሎትን የሚፈልጉ በሽታዎች ደግሞ እንደ አገርም እንደ ማህበረሰብም እየፈተኑን ይገኛሉ። ለዚህ ደግሞ እንደነ ዶክተር ሀዊ ፍርቃሳ ያሉ ለዘርፉ ትኩረት ሰጥተው እየሰሩ የሚገኙ ብሩህና ወጣት ተተኪዎች ያስፈልጉናል። የካንሰር ህክምና የሆነ ስቴፕ በጣም ደረጃውን መጨመር አለብን። ከጸረ ካንሰር መድኃኒት ኬሞቴራፒ ውጭ የጸረ ህክምናችንን ማሳደግ አለብን ብዬ አምናለሁ እና ብዙ እናቶች፣ ብዙ አባቶች፣ ህጻናት በካንሰር የሚሞቱ አሉ እና ይህንን ትሬንድ ወደኋላ መገልበጥ መቻል አለብን ብዬ አስባለሁ እና እንግዲህ ከ5-10 ዓመት በኋላ እኚህ ለውጦች ይኖራሉ ብዬ አስባለሁ። በዚህ ደግሞ እኔ በደንብ ለመሳተፍ ዝግጁ ነኝ። በ9 የህክምና ዘርፎች ከ500 በላይ ተማሪዎችን የሚያሰለጥነው የካቲት 12 ሆስፒታል ኮሌጅ በህብረተሰብ ጤና ሳይንስና በስነ ተዋልዶ ሳይንስ ለ3 ዓመታት ያሰለጠናቸውን 52 ተማሪዎች በሁለተኛ ዲግሪ አስመርቋል።